ሰላም ጤና ይስጥልኝ የተከበራችሁ የዚህ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? አሁን ያላችሁት ኢትዮ ሌሰን የሚባል ዩቲዩብ ቻናል ላይ ነው። ዛሬም እንደተለመደው በአዲስ ቪዲዮ ነው የተመለስኩት። የዛሬ ቪዲዮ ደግሞ ማይክሮሶፍት ፐብሊሸር ላይ ነው የተዘጋጀው። ማለትም እንዴት በማይክሮሶፍት ፐብሊሸር ማህተም መቅረጽ ለማህተም የሚሆን ዲዛይን እንዴት እንሰራለን ለሚለው ጥያቄ መልስ የሚሆን ቪዲዮ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ትቆዩ ዘንድ እንዲሁም መጨረሻ ላይ ይህንን ቪዲዮ ላይክ ሼር ታደርጉ ዘንድ እንዲሁም ለዚህ ዩቲዩብ ቻናል አዲስ የሆናችሁ ተከታታዮቼ ይህንን ዩቲዩብ ቻናል ሰብስክራይብ ታደርጉ ዘንድ ግብዣዬ ነው። መልካም ቆይታ። እዚህ ማይክሮሶፍት ፐብሊሸርን እዚህ ጋር ከፍተዋለሁ። ያው እኔ እየተጠቀምኩት ያለው ማይክሮሶፍት ፐብሊሸር 2019 ነው። ኦፊሱ 2019 ስለሆነ ከተታ ስከፍተው ይሄን ባክስቴጅ ቪው አገኛለሁ። እኔ እዚህ ኒው የሚባለው ኦፕሽን ላይ መጣና ሞር ብላንክ ፔጅ ሳይዝስ የሚለውን እነካዋለሁ። ከዛ በኋላ ትንሽ ተጠብቃለሁ። እኔ የምፈልገው ፔጅ ሳይዝ እዚህ መፈልግ እችላለሁ። ከሌለ ግን እኔ የምፈልገው ፔፐር ሳይዝ እዚህ ከሌለ ባለፈው በተዘጋጀው ቪዲዮም እንደነገርኳችሁ እዚህ ጋር ክሬት ኒው ፔጅ ሳይዝ የሚላለ እሱን ኦፕሽን መጠቀም ትችላላችሁ። እኔ ግን ለጊዜው A4 ፖርትሬት የሚለውን ነካሁት። ከዛ ክሬት እለዋለሁ ማለት ነው። እዚህ እንደምትመለከቱት ምንም ያልተጻፈበት A4 ፔፐር ሳይዝ የሆነ ዶኪመንት ክሬት አደረግኩኝ ማለት ነው። እዚህ ጋር ዙም ሌቭል ማሳደግ እችላለሁ። ከዛ በኋላ ምንድነው ማደርገው ኢንሰርት የሚባለው ታብ ላይ እገባለሁ ማለት ነው። ከዛ በኋላ ሼፕ እዚህ ኢሉስትሬሽንስ የሚል ግሩፕ አለ። ከዛ ውስጥ ሼፕ የሚል ቱል አለ። እሱን እነካና መፈልገው ሼፕ እመርጣለሁ። እኔ ማህተም ለማህተም የሚሆን ዲዛይን ስለሆነ መስራት የፈለኩት እቺን ኤሊፕስ የሆነች ወይም ኦቫል የሆነች ሼፕ ክሊክ አደርግባትና ድሮው አደርጋለሁ እንደዚህ ማለት ነው። ነገር ግን ማህተሙ የግድ ሰርኩላር መሆን ካለበት ምንድነው ማደርገው እዚ ኢንሰርት ገባለው። ከዛ ሼፑን እመርጥና መፈልገው ሼፕ ለምሳሌ ይሄን ኦቫሉን እመርጣውና ከዛ ሺፍትን ተጭኜ ድሮ ሳደርግ ሰርክል ፒውር ሰርክል ድሮ ማድረግ ይችላል ማለት ነው። አሁን እንደዚህ ሺፍትን ተጭኜ ድሮ ሳደርግ ሰርክል ትክክለኛ ሰርክል ድሮ ማድረግ ቻልኩኝ ማለት ነው። ስለዚህ ይሄኛውን ሰሌክት ላድርገውና ኪቦርድ ላይ ዲሊት ለዋለው። ይሄኛውን አንዴ ክሊክ አደርግበትና ወደ ላይ ሙቭ ማድረግ ይችላል ማለት ነው። እንደዚህ ነገር አይው እንደዚህ ያደረኩት። ከዛ በኋላ ቀጣይ ስቴፕ ሊሆን የሚችለው ይህ ሼፕ ሳስገባ ተጨማሪ ቱል ይመጣል። እዚህ ጋር ተጨማሪ ኦፕሽን ማለት ነው ሼፕ ፎርማት የሚባል ማለት ነው። እሱን እጠቀምና ፊል ከለሩን ለምሳሌ ብላክ አደርገዋለሁ። ፊል ከለር እዚህ ጋር ብላክ አለ፣ እሱን ነካለው። ሌላ ደግሞ ተጨማሪ ሼፕ ሰርኩላር የሆነ ማለት ነው ድሮ አደርጋለሁ። ይሄንን ራይት ክሊክ ኮፒ ለውና የሆነ ቦታ ራይት ክሊክ ፔስት ለዋለሁ። ሳይዙን ትንሽ ላሳንሰውና ከዚህ ከዲያጎናል ላይ ፕሮፖርሽናሊ ሳይዙን እንዲያሳንስ ላይ ስለፈለግኩኝ ከዚህ እንደዚህ ስበዋለሁ ማለት ነው። ይህንን ወደዚህ ሙቭ ማድረግ እችላለሁ። ይህን ደግሞ ሼፕ ፎርማት በመግባት ሼፕ ፊሉን ኖ ፊል እለውና አውትላይን ግን ነጭ እንዲሆንልኝ አድርገዋለሁ። እዚጋ ዋይት አለ እሱን አደርጋለሁ ማለት ነው። ከዛ ይችን ወደዚህ ሙቭ ማድረግ እችላለሁ። እንደዚህ ማድረግ እችላለሁ ማለት ነው። ይቺ አውትላይን ወይም ስትሮክ ከለሯ ዌይቷ ካነሰች አሁንም እዚህ ሼፕ አውትላይን ከዛ በኋላ ዌይት በመግባት እዚህ ጋር ዌይት መጨመር ይቻላል ማለት ነው። ለምሳሌ እንደዚህ አድርግልኝ ብለው ያው እንደምትመለከቱት ጨመረልኝ እንደዚህ ማለት ነው። አሁንም ሌላ ይችን ራይት ክሊክ ከዛ ኮፒ ልበላት ወይም ደግሞ ሼፑን አንዴ ክሊክ ካደረኩበት በኋላ ሰሌክት አደረኩት እንደ ማለት ነው። ኮንትሮልን ተጭኜ ከዛ በኋላ ይሄንን ሼፕ ሙቭ ባደርገው ኮፒ ወይም ዱፕሊኬት ያደርግልኛል ማለት ነው። ይችን ወይቷን ልቀንሳትና ወይት ከዛ እንደዚህ ያደርጋትና ወደዚህ አመጣታለሁ እንደዚህ። ከዛ ሳይዟን ትንሽ ልቀንሳት እንደዚህ ሙቭ ላድርጋት። አሮኬ መጠቀም ይቻላል። ከዚህኛው ሳይድ እንደዚህ መቀነስ ይቻላል። እንደዚህ ማድረግም ይቻላል ማለት ነው። ከዛ በኋላ ሌላ ሼፕም ድሮ ማድረግ ካለብኝ ወይ ኢንሰርት እገባለሁ። ከዛ ሼፕስ ከዛ ይሄን ኦቫል እመርጠውና ሺፍትን ተጭኜ ድሮ ሳደርግ እንደዚህ ድሮ ማድረግ ቻልኩኝ ማለት ነው።
ከዛችን ወደዚህ አመጣታለሁ እንደዚህ ማለት ነው ሴንተር ላይ እንድትሆን ማድረግ ስላላችሁ ከዛ በኋላ እቺንም በድጋሚ ሼፕ ፊሎ ብላክ ማውንት ስላለች አውትላይን ገነ ጨምርላታለሁ አውትላይን ሼፕ አውትላይን ዋይት እንዲሆን ስለፈለኩ ማለት ነው ከዛ በፊት ቴክነሱም ሳፋ እንዲልልኝ ስለፈለኩ ዌት የሚለው ላይ ገባለሁ ከዛ እንደዚህ አረጋዋለሁ ከዛ ሼፕ አውትላይን ከለር ደግሞ ዋይት አድርግልኝ ይለዋለሁ ማለት ነው እንደዚህ አሁንም አውትላይን ዌቷ ካነሰች እዚህ ገብቼ መጨመር እችላለሁ እንደዚህ አደርጋለሁ ማለት ነው ከዛ ቀጣይ ስቴፕ ምንድነው የሚሆነው የምፈልገው ቴክስት ጽፋለሁ ስለዚህ ቴክስቱን ኢንሰርት ገብቼ እዚህ ምንድነው የሚባለው ድሮ ቴክስት ቦክስ የሚላለ እሱ ውስጥ መጻፍ እችላለሁ ወይም ሆም ታብ ላይ ቴክስት ቦክስ አለች እሷን አንድ ክሊክ አደርግባትና የሆነ ቦታ ድሮ አደርጋለሁ ከዛ በኋላ አስታውሱ ይሄ ሼፕ እንደ ሼፕ ስለሚቆጥረው እነኚ ተጨማሪ ሁለት ታቦች መጥቶልኝ ለምሳሌ ይሄ ሳልፈልግ ይሄ ሼፕ ፎርማት ላይ ለምሳሌ ይገባና ይሆን አውትላይን ነገር ቢኖረው እኔ ስለማልፈልገው ምን አደርጋለሁ ሼፑን ወይም ቴክስት ቦክሱን ክሊክ አደርግበትና ሼፕ ፊሉን ኖ ፊል ለዋለው ሼፕ አውትላይኑን ኖ አውትላይን ለዋለው ከዛ በኋላ መፈልገውን ቴክስት ጽፋለሁ አማርኛ ላድርገውና እዚጋ ለምሳሌ ያምሬት ብዬ መጻፍ ይችላልው ያምሬት ግራ ፒክ ሲ ዲዛይን ብዬ ጻፍኩኝ ከዛ በኋላ ይሄን ሰሌክት አድርገውና ቴክስቱን ማለት ነው ኢንሰርት ታብ ላይ ይገባለው ከዛ በኋላ ወርድ አርት የሚላል ከዛ በኋላ መፈልገውን ወርድ አርት መርጣለሁ ችግር የለውም ምሳሌ የመጀመሪያው አነካውሃት በመረጥኩት ወርድ አርት ስታይል ከማስቀመጡ በፊት ይሄ ፕሪቪው ይሄ ዊዛርድ ይመጣልኛል ለምሳሌ ፎንት ታይፑን አማርኛ እንዲጽፍልኝ ስለፈለኩኝ አማርኛ ፎንት አሉ እነሱን እመርጥለታለሁ ለምሳሌ ወደ ታች ወርዳለሁ ምሳሌ እቺኛው አማሪክ ፎንት ስለሆነች እቺን እመርጥላታለሁ እናንተ ፓወር ጌዝ ማለት ማድረግ ትችላላችሁ እንደዚህ አደረኳት እዚህ ጋር ቴክስት ሳይዝ አለ ለምሳሌ እኔ 8 ልለዋለሁ ቦልድ እንደሆነ ነው ከዛ ኦኬ ልለዋለሁ ማለት ነው ከዛ ወርድ አርት በመረጥኩት ወርድ አርት ስታይል ውስጥ አስገባለኝ ማለት ነው ከዛ በኋላ እንደምትመለከቱት የሆነ አውትላይን ሻዶ ምናምን አለው ስለዚህ እሱን ሰሌክት ካደረኩት በኋላ እዚህ ወርድ አርት የሚባል ተጨማሪ ቱል አለ እሱ ውስጥ ገባለሁ ከዛ በኋላ ኤዲት ቴክስት ማለት ይቻላል ቴክስቱን ምናምን ማስተካከል ለምሳሌ ፎንት ታይፑን ፎንት ሳይዙን ማስተካከል ከፈለጋችሁ እኔ ግን ወርድ አርት ከሚባለው ቱል ውስጥ በመግባት እዚህ ጋር ሼፕ ፊል የሚል አለ እሱን አንዴ ነካውና ዋይት አድርጓለሁ ሶሊድ ከለር አድርጉት ያው ለማተም ስለሆነ የፈለኩት ሶሊድ ከለር ማለትም ነጭ አደረኩት አውትላይኑን አልፈልገውም እሱን ኖ አውትላይን ልለዋለሁ እዚህ ጋር ሻዶ ነገር ካለውም ሻዶ እዚህ ሼፕ ኢፌክትስ ገብቼ ሻዶ ከዛ ኖ ሻዶ የምትለዋል አንዴ ነካታለሁ እንደዚህ ማድረግ ቻልኩኝ ማለት ነው ከዛ ወደ ላይ ሙቭ ማድረግ ይችላልው እንደዚህ ከዛ በኋላ እንደዚህ ይሄንን ፓዝ መከተል ስላለበት ምንድነው ማደርጋው ይሄንን ወርድ አርት ከነካሁት በኋላ እዚህ ጋር ወርድ አርት የሚባለው ቱል ውስጥ ገብታችሁ ቼንጅ ሼፕ የሚል አለ እሱን አንዴ ክሊክ ታደርጉበትና ከነኚህ ትመርጣላችሁ እኔ አሁን እንደዚህ እንዲያደርግልኝ አርክ አፕ የሚባል ወይም ከርቭ ውስጥ እንዲያስቀምጥልኝ ስለፈለኩ እሱን አንዴ እነካዋለሁ ከዛ በኋላ ምንድነው ማደርጋው ክሊክ ካደረኩበት በኋላ እቺን መሳብ ይችላልው እንደዚህ ያው እንደምትመለከቱት ከዛ እቺ ቢጫ አይከን አለች እሷን መጠቀማችሁን አትርሱ ያው እሷን ስትጠቀም እንዳይፈጠር ተመልከቱ ያው እንደዚህ ነገር አደረገው ነገር ግን ሳይዙ ስላነሰ እቺ ደሞ ከፍ አድርጋት እንደዚህ እቺንም ወደ ጎን ሰፋ አድርጋታለሁ ወደ ጎን እንደዚህ ሰፋ አድርጋታለሁ ይሄንንም ወደ ታች ሰፋ አድርጋለሁ እንደዚህ አደረገልኝ ይሄንንም ወደ ላይ ያው ነገር ግን ሙሉ ከታች ደግሞ በእንግሊዘኛ ያምሬት ግራፊክስ ዲዛይን ብዬ መጻፍ ስለፈለኩኝ እቺን ወደ ላይ ወስዳታለሁ እንደዚህ ነገር ያው እቺን ቢጫ ነገሯን ተጠቀሟት ለማንኛውም እዚህ የነካካችሁ አርክስኪ ሰራ ትክክለኛ አርክስኪ ሰራ ድረስ እቺን ቢጫዋንና እነኚህ አይኮኖችን ከኮርነር ከራይት ከቦተም ላይ ምናምን ያሉትን በማስፋት በማጥበብ ማስተካከል ይችላልላችሁ በነገራችን ላይ ለማንቀሳቀስ አሮኬንም መጠቀም ይችላልላችሁ ሴሌክት ካደረጋችሁት በኋላ
ለማንኛውም ትክክለኛ አርክ ሰርቷል ብዬ ካሰብኩኝ በኋላ እወጣለሁ። እንደዚህ አደረገልኝ ማለት ነው። ሌላው እዚህ አካባቢ የስታር ምልክት ማድረግ ከፈለግኩኝ ኢንሰርት እገባለሁ። ከዛ በኋላ ሼፕ፣ አሁን በድጋሚ ሼፕ፣ ከዛ ስታር እፈልጋለሁ። ታች ላይ ስታር ሴንድ ባነርስ የሚል ግሩፕ አለ፣ እዛ ውስጥ ታገኟታላችሁ። እችን ስታር አንድ ነካትና ፈልገው ቦታ ላይ ድሮ አደርጋታለሁ፣ በኋላ ሙቭ ማድረግ ስለምችል። ይኸው እንደዚህ ያደረግኳት። አሁንም ሼፕ ስለሆነች ሼፕ ፎርማት የሚባል ተጨማሪ ቱል መጣ። እሱ ውስጥ ገብቼ ሼፕ ፊሉን ዋይት አድርገዋለሁ። ሌላ አውትላይን ምናምን እንዲኖረው ስለማልፈልግ አውትላይን ላይ ገብቼ ኢንኬዝ ቢኖረው እንኳ ኖ አውትላይን እለዋለሁ። ስታሯን አስገባኋት፣ እንደዚህ አደረግኳት። ሳይዞ ማነስ ትችላለች። እንደዚህ ወደ ላይ ሙቭ አደርጋታለሁ። ስታር አስገባው በዛኛው። በዚህ በቀኝ በኩልም እንድትገባ ዲ ስለፈለግኩ ኮፒ ማድረግ እችላለሁ። ራይት ክሊክ ኮፒ ላትና የሆነ ቦታ ፔስት ላለው ራይት ክሊክ ፔስት። እዛ ይችን ሙቭ አደርጋታለሁ እንደዚህ። ይኸው ኦቨርላፕ ወይም ስትሬት ከመጀመሪያው ስታር ጋር ስትሬት ሲመጣልኝ ይሄ ጋይዱ ይመጣል ማለት ነው። ስለዚህ እለቃታለሁ። ይችና ይቺ አንድ ላይን ላይ ያረፉ ማለት ነው። ታች ላይ ደግሞ በእንግሊዝኛ መጻፍ ሊጠበቅብኝ ይችላል። ስለዚህ ይሄኛው ቴክስት ቦክስ አለ፣ እሱ ውስጥ የተጻፈ ቴክስት አለ። ወይም ደግሞ ሌላ ኢንሰርት ውስጥ በመግባት ሌላ ቴክስት ቦክስ ሶሪ ቴክስት ቦክስ ድሮው አደርግና ምንድነው ማደርገው እንግሊሽ ላድርጋትና በእንግሊዝኛ ደግሞ ጽፋለሁ። ያም ሬት ግራፊክስ ዲዛይን ብዬ ጻፍኩኝ ማለት ነው። አሁንም ይህንን ሰሌክት አደርገውና እንደዚህ ከዛ በኋላ ኢንሰርት፣ ከዛ በኋላ ወርዳርት፣ የምትፈልጉትን ወርዳርት ስታይል መረጡ። ለምሳሌ ይችን አደረግኳት። እዛ እንግሊሽ ስለሆነ አማርኛ ማድረግ አይጠበቅብኝም። ከእንግሊዝኛ ፎንቶች ውስጥ ለምሳሌ ታይምስ ኒው ሮማንን ፈልገውና እሱን አደርገዋለሁ። ወደ ታች ስክሮል አድርጎ በአልፋቤት ስለተቀመጠ ኤስቲ ታይምስ ኒው ሮማን አረኩት። ፎንት ታይፕ የቅድሙ 8 ነበር፣ ይህንንም 8 ማድረግ እችላለሁ። ከዛ ቦልድ ማድረግ ትችላላችሁ። ከዛ ኦኬ። ነገራችን ላይ ወርድ አርት ያስገባሁት ግን እዚህ ጋር ይቀመጣል። ያው ይሄ ማለት ነው። ከዛ ወርድ አርት ስለሆነ ተጨማሪ ቱል ይመጣል፣ ወርድ አርት የሚል ማለት ነው። እሱን ትነኩትና ምሳሌ ፊል ከለሩን በድጋሚ ነጭ አድርገዋለሁ። አውትላይን ቢኖረው እንኳ አውትላይን እለዋለሁ። ሌላ ሻዶ ምናምን ቢኖረው እንኳ ወይም ሌላ ኢፌክት ካለው እዚህ ውስጥ ገብቼ ለምሳሌ ሻዶ ከሆነ ሻዶ፣ ከዛ ነው ሻዶ እለውና ምንም አይነት ሻዶ እንዲኖረው አልፈቀድኩም ማለት ነው። ከዛ በኋላ እዚህ ጋር ቼንጅ ሼፕ የሚል አለ። እዚህ ውስጥ ገብታችሁ ችን ታችኛዋን መምረጥ ትችላላችሁ። አርክ ዳውን ወይም ፓወር ብሎ የተጻፈውን ማለት ነው። አሁን እንትኖችን መነካካት ነው የሚጠበቅብኝ። ያው ምን እንደማደርግ ተመልከቱ። እንደዚህ ይህን ወደ ላይ መሳብ እችላለሁ። ይህ እንደዚህ፣ ይህንንም ወደዚህ መሳብ እችላለሁ። ይህ እንደዚህ ማድረግ እችላለሁ። ወደ ላይ ሙቭ ችን ዲያመንድ አይከኗን እነካታለሁ፣ በምፈልገው እንትን እንዲያስቀምጥልኝ። ያው አርክ እስኪ ይሰራልኝ ማለት ነው የምንቀሳቀሰው። ያው እየሰራልኝ ነው። ዝቅ አድርገዋለሁ። ሳይዙ ስላነሰብኝ ከዚህ ከዲያጎናል ላይ እንደዚህ ማሳነስ እችላለሁ። ይህንንም በተመሳሳይ ከዲያጎናል እንደዚህ አደርጋለሁ። ይችን ቢጫዋን ወይም ዲያመንድ የሆነች ሼፖን ተጭኜ በመያዝ መንቀሳቀስ እችላለሁ፣ የምፈልገውን አርክ እስካገኝ ድረስ። ይሄ ወደዚህ መስፋት ይችላል። ያው ትንሽ ጊዜ ሊፈጅ ይችላል። ለማንኛውም ተለማመዱበት፣ እናንተ በደንብ ጊዜ ወስዳችሁ ዋናው ኮንሴፕቱን ማግኘታችሁ ነው። አርክ እስኪሰራላችሁ እንግዲህ ይችን ዲያመንድ ሼፖን እና እነኚህ ከቴክስት ቦክስ ላይ የሚመጡትን አይከኖች በመሳብ ማስተካከል ትችላላችሁ። እዛ እዚህ መሀል ላይ ምናልባት ሎጎ ወይ ስልክ መጻፍ ካለባችሁም ታስገባላችሁ። ለምሳሌ ሰርት ታብ ላይ የገባው ከዛ ሼፕ፣ ከዛ በኋላ ሎጎ ላስገባ ነው። ለምሳሌ እዚህኛው ፓርቲሽን ልግባና ኢሉስትሬተር። እሺ፣ ወደታች ወርዳለሁ። ኦንሊ ሎጎ ፒክቸር ናት። እሷን ካስገባው በኋላ ሳይዟን አሳንሳታለሁ። እንደዚህ ችን ወደ ላይ ሙቭ ማድረግ እችላለሁ። ሳይዟ እንደዚህ አሳንሳታለሁ። ቺንም እንደዚህ ሴንተር ላይ ማድረግ እችላለሁ። አሮኬ መጠቀም እችላለሁ እንዲህ ሙቭ ለማድረግ።
እዛ በኋላ ሎጎ ማስገባት ቻልኩኝ። ነገር ግን ማህተም ስለሆነ ሶሊድ ኤከለር ነው ሊኖረው የሚገባ ጉልት ብሎ እንዲወጣ በኋላ በማህተም መቅረጫችሁ ስትሰሩት ማለት ነው። ስለዚህ ሼፑን አይ ሚንት ፒክቸሩን ከመረጥኩኝ በኋላ ፒክቸር ፎርማት እገባለሁ። ከዛ ሪከለር የሚላለ ከዛ በኋላ ሞር የምፈልገው ከለር ሶሊድ ስለሆነ እዚህ ጋር ሞር ቫሪሽንስ ብሎ እቺን እነካትና ከዛ በኋላ አንድ መመርጠውን ዋይት የሆነ ከለር እመርጣለሁ። ምሳሌ ክሊክ ሳደርግበት እንደዚህ አደረገልኝ። ከዛ በኋላ ይሄ ያላስፈላጊ የሆነ ነገር ካለ ሰሌክት ያደረጋችሁ ድሌት ሰሌክት ታደርጉትና ድሌት ትሉታላችሁ። ከዛ እቺን ፕሪንት ታደርጋታላችሁ። እዛ ወደ ማህተም መቅረጫችሁ ታስገቡትና ማህተም በቀላሉ ማዘጋጀት ትችላላችሁ ማለት ነው። እናንተ ጊዜ ወስዳችሁ በደንብ ተለማመዱበት። በቪዲዮ እንደተማራችሁበት ምንም አልተራጠረም። ታዲያ ቪዲዮውን ወዳችሁት ከሆነ ላይክ ሼር ማድረጋችሁን አትርሱ። አስተያየት ሐሳብ ካላችሁም ኮሜንት መስጫ ሳጥን ላይ አስተያየታችሁን አስፍሩልኝ። በሌላ በቀጣይ ቪዲዮ እስከምንገናኝ ግን ቸር ሰንብቱልኝ። ባይ ባይ።